ዓለማችን በፍጻሜዋ ሰዓት ላይ ትገኛለች። የዚህ ፍጻሜ ማሳረጊያ የሚሆነው የአርማጌዶን ጦርነት ነው። ይህ ጦርነት አምላካችን እና መድኃኒታችን ኢየሱስ ክርስቶስ በቀጥታ የሚሳተፍበት ታላቅ ጦርነት ሲሆን፣ በዚህም ጦርነት ታይቶ የማይታወቅ እልቂትና ውድመት ይከሰታል። ለመሆኑ ይህ ጦርነት የሚጀመረው መቼ ነው? ቦታውስ በግልጽ ይታወቃል? የጦርነቱስ አሸናፊ ማን ይሆናል? የክርስቶስ ሰራዊት ወይስ በሰይጣን በኩል የተሰለፉት የጨለማው አበጋዞች? ይህም ቪዲዮ እስከ መጨረሻ የምትመለከቱት ከሆነ እነዚህን እና ሌሎች ለማመን የሚከብዱ እውነታዎችን የማስቃኛችሁ ይሆናል። ሁላችሁም የቻናል ቤተሰቦች እንደተለመደው ቪዲዮን ከመጀመራችሁ በፊት ላይክ አድርጋችሁ ጀምሩ። ለዚህ ኦርቶዶክሳዊ ቻናል አዲስ የሆናችሁ ደግሞ ያላችሁት ገዳማት ቲቪ ዩቲዩብ ቻናል ላይ ነው። ሰብስክራይብ በማድረግ የዚህ ሰፊ ቤተሰብ አባል መሆን ትችላላችሁ። አሁን ቀጥታ ወደ ዛሬው ቪዲዮ እናልፋለን። ጎግ ማጎጉ ሰራዊቱን አሰልፎ ዘመናዊ መሳሪያን ታጥቆ በርካታ ወታደሮችን፣ ሮቦቶችን፣ ታንኮችን፣ ሚሳኤሎችን እንዲሁም ኒውክለርን ጭምር ይዞ ከታላቂቱ ባቢሎን ጋር በመሆን ሌሎች ብሔራትን ወይም ኃይላትን፣ አገራትን ከጎኑ አሰልፎ ወደ ታላቁ ጦርነት ይመጣሉ። የዓለም ሥርዓት ሁሉ ማብቂያ፣ የዓለማዊ ሕይወት መደምደሚያ የሆነው የታላቁ ቀን ታላቁ ጦርነት አርማጌዶን፣ የዲያብሎስ ጭፍሮች እና ክርስቶስ የሚያደርጉት ታላቁ ውጊያ አርማጌዶን፣ የሰይጣን ሥርዓት ፍጻሜ የሚያገኝበት፣ ሰይጣንም ወደ ጥልቁ የሚሸጋገርበት ወሳኙ ጦርነት አርማጌዶን። ሰይጣን የሰው ልጆችን በማስተባበር ኃያላኑን በኒውክሌር አስታጥቆ ዘመናዊና ጅምላ ጨራሽ መሳሪያ አስታጥቆ ከጎኑ በማሰለፍ ለማይቀረው ጦርነት እየተዘጋጀ ይገኛል። አርማጌዶን የሚለው ቃል የሚገኘው የመጽሐፍ ቅዱስ ክፍል በሆነው በራእይ መጽሐፍ ውስጥ ነው። ይህ ቃል አንድም በአይነቱ ልዩ የሆነ ጦርነት ከዚህ በፊትም ተከስቶ የማያውቅ ከዚህ በፊት ከተከሰቱት ጦርነቶች ጋር የማይነጻጸር እጅግ በጣም አስከፊና በሰማይ ኃይላትና በጨለማው ልዑል መካከል የሚከናወን በአይነቱ የተለየ ጦርነት ነው። ጦርነቱ በሰውና በሰው መካከል ሳይሆን በሰውና በእግዚአብሔር መካከል የሚደረግ ጦርነት ነው። ራሳቸውን ለሰይጣን ያስገዙና የሰይጣን ተባባሪ ሆነው ሰይጣንን በማምለክ ለሰይጣን ሲሰግዱ የኖሩ ሰዎች ከሰይጣን ጋር አብረው በመቆም አምላክን ለመዋጋት በጦርነቱ ተሳታፊ ይሆናሉ። ስለሆነም ይህ ጦርነት የአምላክን ታላቅ የጦርነት ቀን የሚያመለክት ሲሆን፣ በዚያን ጊዜ የዓለም ነገሥታት ሁሉ ከአምላክ ጋር የመጨረሻ ጦርነት ለማድረግ በአንድነት ይሰለፋሉ። እንዲህ አይነቱ ጦርነት በሌሎች በርካታ የመጽሐፍ ቅዱስ ጥቅሶች ላይም ተጠቅሶ ይገኛል። የራእይ መጽሐፍ የምድር ነገሥታትና ሰራዊታቸው በፈረሱ ላይ ከተቀመጠውና ከሰራዊቱም ጋር ለመዋጋት እንደተሰበሰቡ የሚገልጽ ምሳሌያዊ አነጋገር በመጠቀም ይህ ጦርነት ምን መልክ እንደሚኖረው ይገልጻል። በፈረሱ ላይ ተቀመጠ የተባለው ደግሞ የመላእክትን ሰራዊት በመምራት በአምላክ ጠላቶች ላይ ድል እንዲቀዳጅ አምላክ ራሱ የሾመው የአምላክ ልጅ ኢየሱስ ክርስቶስ ነው። የሰማይ ሰራዊቱን አስከትሎ በመለኮታዊ ኃይሉ ተገልጦ ከዲያብሎስ ልጆች ጋር ለመዋጋት ወደ ምድር ይወርዳል። ዳግም ምጽአት የሚለው የሚያስረዳን ይህንን ነው። ኢየሱስ ክርስቶስ ዳግም ወደ ምድር የሚመጣው ሊፈረድበት፣ ሊገረፍ አሊያም ሊሰቀል አይደለም። ከዛ ይልቅ በዚህ ታላቅ ጦርነት አማካኝነት በክፋት ልጆች ላይ ለመፍረድ፣ የሰይጣንን ኃይል ለመሰባበርና መለኮታዊ ማንነቱን ለመግለጽ እንዲሁም የዲያብሎስ ሹማምንት የሆኑትን ኃያላኑን ለማድቀቅ ነው የሚመጣው። የአርማጌዶን ጦርነት በተራ ወታደሮች የሚከናወን አይደለም። እጅግ በጣም በሰለጠኑ ዘመናዊ መሳሪያን በታጠቁ በማይቆስሉ ሮቦቶች አማካኝነት ጭምር የሚከናወን የፍጻሜው ፍጻሜ ነው። የጦርነቶች ሁሉ መጨረሻ፣ የክፋት ሥራ ሁሉ መደምደሚያ፣ የጦር መሳሪያዎች ሁሉ ፍጻሜ ነው። ከአርማጌዶን በኋላ የጦር መሳሪያ የለም፣ ጦርነትም የለም። በመንፈሳዊ ኃይላትና በጨለማው ኃይላት መካከል የሚደረገው ይህ ታላቅ ጦርነት የሚያስከትለው እልቂት በጣም የከፋ ነው። በመጽሐፍ ቅዱስ ላይ በራእይ መጽሐፍ ውስጥ ስለዚህ ጦርነት ተጠቅሶ እናገኛለን። አርማጌዶን የኃያላኑ ስልጣኔ የሚያከትምበት፣ እነሱም የሚጠፉበት የአምላክ ቀን ጦርነት ነው። ዛሬ የምናያቸው የዓለማችን መንግስታት አደገኛ የሆኑ የጦር መሳሪያዎችን በማምረትና በማከማቸት የእግዚአብሔር ልጆችን ለመውጋት እየተዘጋጁ ይገኛሉ። በራእይ መጽሐፍ ምዕራፍ 16 ከቁጥር 16 ላይ በዕብራይስጥም አርማጌዶን ወደሚባል ስፍራ አስከትቷቸው በማለት ይገልጽልናል።
እነዚህ ሀያላን መንግስታት ያለ የሌለ የጦር ኃይላቸውን ሰብስበው አርማጌዶን ወደሚባል ስፍራ ይነጉዳሉ። በዛም ከክርስቶስ ሰራዊት ጋር ይዋጋሉ። ዛሬ በከፍተኛ የሰለጣኔ ደረጃ ላይ የምናገኛቸው ሩሲያ፣ ቻይና፣ አሜሪካ፣ ግብጽ፣ ኢትዮጵያንም ጨምሮ እንግሊዝ፣ ጀርመን እንዲሁም ሌሎች የአውሮፓ ሀገራት በአንድ ላይ ተሰባስበው ወደ ታላቁ የጦርነት ከተማ ይሄዳሉ። በእስራኤል ላይም ይዘምታሉ። ኢትዮጵያም በታላቁ ጦርነት ላይ ከግብጽ ጋር በመወገን እስራኤልን ለመውጋት በታላቁ ጦርነት ላይ ተሳተፋለች። ክርስቶስ ግን ይህንን ሁሉ ስርዓት ለመደምሰስ እነዛ በትዕቢት የተወጠሩ በጦር ብዛታቸው ተማምነው የሄዱ ኃያላንም ይወድቃሉ። ዛሬ ላይ የምናያቸውና ከዚህ በፊትም ታይተው የማያውቁ ኒውክሌርን ጨምሮ አደገኛ የጦር መሳሪያዎች ሁሉ በአርማጌዶን ጦርነት ላይ ጥቅም ላይ ይውላሉ። በአርማጌዶን ጦርነት ወቅት የሰው ዘር ሙሉ በሙሉ አይጠፋም፣ የሚተርፉም ይኖራሉ። አምላክ በአርማጌዶን ጦርነት ወቅት ኃይሉን የሚያሳየው ወይም ደግሞ ኃይሉን የሚጠቀመው እንዴት እንደሆነ አናውቅም። ነገር ግን ከዚህ በፊት እንደነበረው አይነት መቅሰፍት ማለትም እንደ በረዶ፣ የምድር መንቀጥቀጥ፣ ዶፍ ዝናብና የሚያቃጥል ድኝና በሽታ ያሉ አጥፊ ነገሮችን ሊጠቀም ይችላል። ተዋጊዎቹም በያዙት መሳሪያ እርስ በርሳቸው እንዲጨራረሱ የማድረግ ኃይልም ሊጠቀም ይችላል። በዚህም እርስ በርሳቸው በኒውክሌር ጭምር ተዋግተው ይጠፋሉ ማለት ነው። በሕዝቅኤል ላይ የተቀመጠው ሐሳብ ይህንን የሚያጠናክር ነው። በዘካርያስ ምዕራፍ 14 ከቁጥር 12 ላይ እግዚአብሔርም ከኢየሩሳሌም ጋር የተዋጉትን አሕዛብ ሁሉ የሚቀስፍበት ቸነፈር ይህ ነው፣ በእግራቸውም ሲቆሙ ሥጋቸው ይበሰብሳል፣ ዓይኖቻቸውም በዓይነሰባቸው ውስጥ ይበሰብሳሉ፣ ምላሳቸውም በአፋቸው ውስጥ ይበሰብሳል። በዚያም ቀን ከእግዚአብሔር ዘንድ ታላቅ ሽብር በእነርሱ ላይ ይሆናል፣ እያንዳንዱም የባልንጀራውን እጅ ይይዛል፣ እጁም በባልንጀራው እጅ ላይ ይነሳል። በዛው በዘካርያስ ምዕራፍ ውስጥ የዲያብሎስ አሽከሮች ተሰባስበው በእስራኤል ላይ እንደሚዘምቱ ብዙ ፈተናም እንደሚኖር ነገር ግን እግዚአብሔር እንደሚዋጋቸውና አሕዛብን ድል እንደሚያደርግ ተገልጿል። ዘካርያስ ምዕራፍ 14 ከቁጥር 1 እስከ 3 ድረስ እነሆ የእግዚአብሔር ቀን ይመጣል፣ ብዝበዛሽንም በውስጥሽ ይካፈላሉ፣ አሕዛብንም ሁሉ በኢየሩሳሌም ላይ ለሰልፍ አሰባስባለሁ፣ ከተማይቱም ትያዛለች፣ ቤቶችም ይበዘበዛሉ፣ ሴቶችም ይነወራሉ፣ የከተማይቱም እኩሌታ ለምርኮ ይወጣል፣ የቀረው ሕዝብ ግን ከከተማ አይጠፋም። እግዚአብሔርም ይመጣል፣ በሰልፍም ቀን እንደተዋጋ ከእነዚህ አሕዛብ ጋር ይዋጋል። ይህ ሐሳብ የሚነግረን ስለ ታላቁ ጦርነት ስለ አርማጌዶን ነው። ይህ ጦርነት እግዚአብሔር በኢየሱስ ክርስቶስ አማካኝነት በቀጥታ የሚሳተፍበትና መለኮታዊ ኃይሉን የሚገልጥበት፣ የሰይጣንን ትዕቢት የሚያፈርስበት፣ የዓለሙን ስልጣኔ የሚያጠፋበት ጦርነት ነው። በዚያን ጊዜ የዓለም ነገሥታት ሁሉ ከአምላክ ጋር የመጨረሻ ጦርነት ለማድረግ በአንድነት ይንቀሳቀሳሉ። እንዲህ አይነቱ ጦርነት በሌሎች በርካታ የመጽሐፍ ቅዱስ ጥቅሶች ላይም ተጠቅሶ ይገኛል። የዚህን ጦርነት አስከፊነት በተመለከተም መጽሐፉ በደንብ ጠቅሶታል። በእነዚያ የክፋት ልጆች ላይ የሚደርሰውን ይህ ጥፋት ምን ያህል ስፋት እንደሚኖረው ኤርምያስ በትንቢቱ ላይ ሲገልጽ፣ በዚያን ጊዜ በእግዚአብሔር የተገደሉት ከምድር ዳር እስከ ምድር ዳር በሙሉ ስፍራ ተረፍርፈው ይታያሉ በማለት ጠቅሶታል። የዓለማችን መንግሥታት የአምላክን ሉዓላዊነት አንቀበልም በማለት ሰይጣንን አምላካቸው አድርገው እሱን ለማንገስ እርስ በእርስ ተሰባስበው በአምላክ ላይ በማመፅ የራሳቸውን ሉዓላዊነት በማወጅ የእግዚአብሔርን ማንነት ለመሻር በማቀድ ለታላቁ ጦርነት እየተዘጋጁ ይገኛሉ። የአርማጌዶን ጦርነት የሚካሄድበትን ቀን በተመለከተ መጽሐፉ አይገልጽም። ማንም ጊዜውን እንደማያውቅ ተገልጿል። የአምላክ ልጅ ስለዚያ ቀንና ሰዓት ከአብ ብቻ በቀር የሰማይ መላእክትም ሆኑ ወልድ ማንም አያውቅም በማለት በግልጽ ተናግሯል። ሆኖም ተዋጊው ኢየሱስ ክርስቶስ አርማጌዶንን አስመልክቶ ሲናገር እነሆ እንደ ሌባ እመጣለሁ፣ ነቅቶ የሚጠብቅ ብፁህ ነው በማለት አስጠንቅቋል። የራእይ መጽሐፍም የሚነግረን ይህንኑ ነው። በዚህም ምክንያት ይህ ዓለም አቀፍ ጦርነት ከክርስቶስ መገኘት ጋር የሚያያዝ ሲሆን፣ የመጽሐፍ ቅዱስ ትንቢቶች ደግሞ አሁን በዚያ ጊዜ ውስጥ እንደምንኖር ያሳያሉ። ምንም እንኳን የአርማጌዶን ጦርነት እጅግ አስከፊና ብዙ እልቂት የሚያስከትል ቢሆንም የሚተርፉ ሰዎች ደግሞ ይኖራሉ። የክፋት ኃይሎች ይደመሰሳሉ፣ ጥቂት ሰዎች ግን ይተርፋሉ። ይህንንም መጽሐፉ ሲነግረን በማቴዎስ ወንጌል ምዕራፍ 24 ከቁጥር 21 ላይ
በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንዲህም ከቶ የማይሆን ታላቅ መከራ ይሆናልና እነዚያ ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳነም ነበር። ነገር ግን እነዚያ ቀኖች ስለተመረጡ ሰዎች ያጥራሉ በማለት ይገልጸዋል። ውድ የገዳማት ቲቪ ቤተሰቦች የዛሬው ቪዲዮ ይህን ይመስል ነበር። እስከ መጨረሻው ድረስ ስለተከታተላችሁ አመሰግናለሁ። ቪዲዮን ከወደዳችሁት ላይክ ማድረጋችሁን አትርሱ። እንዲሁም ለቻናሉ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ያላችሁን ማንኛውም ሐሳብ አስተያየት በኮሜንት መስጫው ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።